ኢትዮጵያ ከአፍሪካ በፍጥነት በማደግ ላይ ያለች ሀገር ዋና ከተማዋ አዲስ አበባ ደግሞ ቁጥራቸው ከጊዜ ጊዜ በመጨመር ላይ ላሉ የሀገር ውስጥና የውጭ ሀገር ዜጎች መኖሪያ ቤታቸው ነች። ከተማዋ ባለፉት ጥቂት ዓመታት ውስጥ በፍጥነት በማደግና በመስፋፋት ላይ ብትሆንም ይህ እድገቷ የተፈጥሮ ጸጋዋንና ያማረ መልክዓ ምድራዊ አቀማመጧን በበቂ ሁኔታ እንድትጠቀምበት ግን አላስቻላትም። በመሆኑም የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ክቡር አብይ አህመድ አሊ 3 ዓመታት የሚፈጅ ሸገርን ማስዋብ ፕሮጀክት ስራ ላይ እንዲውል አድርገዋል። የፕሮጀክቱ ዓላማም የከተማዋን የነፍስ ወከፍ አረንጓዴ ሽፋን በአማካይ ከተቀረው የአፍሪካ ሽፋን ጋር ሲነጻጸር ከ0.3 ሜትር ካሬ ወደ 7 ሜትር ካሬ ከፍ ማድረግ ነው። በአዲስ አበባ ወንዞች ላይ 56 ኪሎ ሜትር ርቀት ያለው ሸገርን የማስዋብ ፕሮጀክት መዳረሻው አቃቂ ውሃ ማከሚያ ፋብሪካ ድረስ ይሆናል። ይህ ፕሮጀክት 3 ዋና ዋና ዓላማዎች አሉት። የጎርፍ መጥለቅለቅን በመቀነስና የህዝብ መናፈሻ ቦታዎችን፣ የብስክሌት መንገዶችንና የወንዝ ዳርቻ የእግር መንገዶችን በመፍጠር የከተማዋ ነዋሪዎችን ደህንነት ማረጋጋት፣ ታሪካዊ ወንዞችንና የወንዝ ዳርቻዎችን መልሶ በማልማት አዲስ አበባን የከተማ ቱሪዝም መዳረሻ ማድረግ፣ የአረንጓዴ ቦታዎችንና ተያያዥ አገልግሎት ዘርፎችን በማጠናከር የሀገሪቷን የአረንጓዴ ኢኮኖሚ የመገንባት ህልም እውን ማድረግ ናቸው። ፕሮጀክቱ የተለያዩ ደረጃ በደረጃ የሚተገበሩ እንቅስቃሴዎችን ያካትታል። ወደ ወንዞች የሚቀላቀሉ ፍሳሽ ቆሻሻዎችን በመሰብሰብ አቅጣጫ ማስቀየርና በሁለቱም ወንዞች ዳር እንዲፈሱ ለማስቻል በሲሚንቶ የተሰሩ ቦዮችን ማዘጋጀት፣ በወንዞቹ ዳርቻዎች በተወሰነ ርቀት ኢንዱስትሪ ፍሳሽ ማከሚያዎችን በማቆም የተሰበሰበውን ውሃ በመስኖ አትክልት ለማጠጣት መጠቀም፣ በዝናብ ወቅት የሚደርስ የጎርፍ መጥለቅለቅና ፍሳሽን ለማስቆም የሚያስችል በወንዝ ዳርቻዎች ላይ የዝናብ ውሃ መስመር መገንባት፣ በእግረኞችና በብስክሌት መንገድ ላይ የመጠጥ ውሃ ፏፏቴ ቴክኖሎጂ በመትከል ለህብረተሰቡ የመጠጥ ውሃ አቅርቦት ማመቻቸት፣ በወንዝ ዳርቻ አካባቢ ጥልቅ ጉድጓድና ሽክርክሪት የመስኖ ዘዴን በመጠቀም አትክልቶችን መከባከብ የሚያስችል ስርዓት መፍጠር፣ የፀሐይ ኃይል ቴክኖሎጂን እንደ ዋነኛ የኃይል ምንጭ መጠቀምና የታዳሽ ኃይል አቅርቦት ማዘጋጀት፣ በወንዝ ዳርቻዎች የሚገኙ የከተማ አትክልትና ፍራፍሬዎችን ከማልማት በተጨማሪ አገር በቀል ዛፎች፣ የጌጣጌጥ ዛፎች፣ የፍራፍሬ ዛፎች፣ ቁጥቋጦ፣ አበቦችና ሳሮችን መትከል። በግምት 29 ቢሊዮን ብር የሚፈጀው የሸገርን ማስዋብ ፕሮጀክት ሁሉንም የአዲስ አበባ ነዋሪዎች፣ ጎብኚዎች፣ የንግድ ባለቤቶች፣ ስራ ፈላጊዎችና የተለያዩ ባለድርሻ አካላትን ሁሉ ተጠቃሚ የሚያደርግ ሲሆን ውል ለመሆን የሁሉንም የተባበረ ጥረት ይጠይቃል። ሁላችንም እጅ ለእጅ ተያይዘን የአዲስ አበባን እምቅ ሀብት መነሻ በማድረግ የኢትዮጵያን ትርክት ቀስ በቀስ በበጎ የመቀየሩን እንቅስቃሴ ለመተግበር እንነሳ። አዲስ አበባን አብረን እንገንባ።